ጤናማ አመጋገብ ዜጎች ከተለያዩ በሽታዎች ተጠብቀው አምራች ዜጋ እንዲሆኑ ያስችላል። ስርዓተ ምግብን የሚከተል ሰው ደግሞ የተለያዩ ወረርሽኞችን የመከላከል አቅም እንዳለው ጥናቶች ያሳያሉ። የደቡብ ክልል ጤና ቢሮና ወርልድ ቪዥን ኢትዮጵያ ሐዋሳ ቅርንጫፍ በተለይ የኮሮና ቫይረስ የሰው ልጆችን ጤና ያወከ በመጣበት በዚህ ወቅት ህብረተሰቡ የተለያዩ የኮሮና ቫይረስ መከላከያ መንገዶችን እየተገበረም ቫይረሱን መከላከል የሚያስችል አቅምን ለማዳበር እየተከተለ ያለው ስርዓተ ምግብ ምን ይመስላል? ምንስ መሰራት አለበት? በሚሉ ጉዳዮች ዙሪያ ከባለድርሻ አካላት ጋር መክሯል። አቶ ፍስሐ አለማየው የደቡብ ክልል ጤና ቢሮ የሐላፊ ተወካይ ናቸው። እሳቸው እንደሚሉትም የኮሮና ቫይረስ በጤናው ዘርፍ ላይ ትልቅ ተጽዕኖ አሳርፏል። ማህበረሰቡም በሀገር አቀፍ ደረጃ ጉዳት እያደረሰ ያለውን ይህንኑ ቫይረስ መከላከል የሚያስችል አቅም ለማግኘት ጤናማ የሆነ አመጋገብ መመገብ እንዲችል ባለድርሻ አካላት ተግባራቸው ምን መምሰል አለበት የሚለውን ግንዛቤ ለመፍጠር መድረኩ አጋዥ ስለመሆኑም አንስተዋል። የትኛውንም በሽታ የሚከላከለው ተመጣጠነ ምግብ ስናገኝ በሽታን ይከላከላል። በሽታን ስለሚከላከል ኮሮናንም እንግዲህ ሰዎች ታሞ እንዳይሞቱ፣ ሁለተኛ ቶሎ እንዲያገግሙ የተመጣጠነ ምግብ ማግኘት ወሳኝ ስለሆነ በምን ያህል ደረጃ ተቆራኝቶ ከመደበኛ ስራ ጋር እየተሰራ ነው የሚለው የሚዲያ ባለሙያዎች፣ የሃይማኖት ተቋማትና ከዞን የመጡ የሚዲያ ፎካሎች ወይም ተጠሪ ባለሙያዎች ኦሪንቴሽን ተሰጥቶ በዚህ ላይ ግንዛቤ እንዲሰሩ ለማድረግ ነው። ህጻናት የበሽታ መከላከል አቅማቸውን ለማሳደግ የእናት ጡት ወተት መተኪያ የለውም። እናት በኮቪድ-19 ወረርሽኝ ብትያዝ እንኳን ጥንቃቄ በተሞላበት መልኩ የእናት ጡት ወተት ታልቦ መሰጠት መቻል አለበት ያሉት ደግሞ በደቡብ ክልል ጤና ቢሮ የእናቶችና ህጻናት ዳይሬክቶሬት የስርዓተ ምግብ ክፍል አስተባባሪ ወይዘሮ ገነት ላቀው ናቸው። በተለይ ማህበረሰቡ ንቁና አምራች ዜጋ እንዲሆን አመጋገቡ በአትክልትና ፍራፍሬ የተቃኘ ሊሆን ይገባልን ብለዋል። ኮቪድ-19 ሌሎች በሽታዎችንም ለመከላከል የበሽታ መከላከል አቅማችንን የሚያሳድጉ ምግቦችን አዘውትረን ያው መጠቀም እንዳለብን ነው ጥናቶች የሚያሳዩ እና ከዚህ አንጻር በሽታ ተከላካይ በተለይ እነዚህ አረንጓዴ ምግቦችን አረንጓዴ ከለር ያላቸው ከለርፉል የሆኑትም አረንጓዴ ብቻ ሳይሆን ከለርፉል የሆኑ አትክልት ፍራፍሬ የምንላቸው እነዚህ ነገሮች አዘውትረን መጠቀም በሽታ የመከላከል አቅማችንን ያሳድጋል። ፈሳሽ ነገሮችን በተለይ እነዚህ ከታሸጉ እንትኖች ብዙ ጊዜ ባንጠቀምና ብንቆጠብ የበሽታ መከላከል አቅማችንን የሚያሳድጉ ምግቦችን ማዘውተር ተገቢ ነው። ወርልድ ቪዥን ኢትዮጵያ ሐዋሳ ቅርንጫፍ የህብረተሰቡን ኑሮ በስርዓተ ምግብ የተቃኘ እንዲሆን ከክልሉ ጤና ቢሮ ጋር ባለፉት ጊዜያት ዘርፈ ብዙ ተግባራትን እያከናወነ መምጣቱን ያነሱት ደግሞ በወርልድ ቪዥን ኢትዮጵያ ሐዋሳ ቅርንጫፍ የስርዓተ ምግብ ዘርፍ አስተባባሪም አቶ ጣም ያለው ዘነበ ናቸው። የስነ ምግብ ወይም የተለያዩ ምግቦችን የምግብ ተጽዕኖችን በመመገብ ጥሩ የሆነ ማህበረሰብ ከመፍጠር አንጻር የወርልድ ቪዥን ደግሞ ከክልሉ ጋር አብሮ በመስራት የፋይናንስ ድጋፍ በማድረግ ይህን የተጎዳውን የጤና ሴክተሩን ጎደሎዎችን በመሙላት ከክልሉ ጋር ከአጋር ፓርትነሮች ጋር አስተባብሮ በመስራት የበጀት ድጎማ በማድረግ ለህብረተሰቡ የተሟላ መረጃ እንዲደርስ ከማድረግ አንጻር የበኩልን ድርሻ እየተወጣ ይገኛል። የኮሮና ቫይረስ የመከላከያ መንገዶች በህብረተሰቡ ዘንድ እየተዘነጉ መጥተዋል። በአንጻሩ ደግሞ የኮሮና ቫይረስ ስርጭት እንደ ሀገር እየጨመረ መጥቷል ያሉት ደግሞ የክልሉ ጤና ቢሮ የኮሚኒኬሽን ዳይሬክተሩም አቶ ቀድረላ አህመድ ናቸው። በተለይ ህብረተሰቡ የመከላከያ መንገዶችን እንዲተገብርና ክትባቱንም እንዲወስድ ስራዎች እየተሰሩ ናቸው፣ መድረኩም ለዚህ አጋዥ ነው ብለዋል። ራሳችን ከኮቪድ በሽታ ልንጠነቀቅባቸው የሚገቡንን ሶስቱን መዎች ተጠንቅቀን መሄድ መቻል አለብን። አራተኛው ደግሞ ክትባት መውሰድ ነው። ክትባቱ በተለያየ መንገድ አሁን ወደ ሀገራችን እየገቡ ያሉ ክትባቶች አሉ። ይህንን የሃይማኖት አባቶችም፣ ተጽዕኖ ፈጣሪ የህብረተሰብ ክፍሎችም፣ አርቲስቶችም፣ ሚዲያ አካላትም፣ ሌሎች ይህንን ስራ ሊያስተባብሩና ሊያሳልጡ የሚችሉ አካላት በሙሉ የጋራ ጥረት አድርገን በተቀናጀ መልኩ ክትባቱን መሳክተን የመከላከሉንም ስራ በተጠናከረ ሁኔታ ፈጥረን ሁላችንም በጋራ የምንሰራው ነው የሚሆነው።